65 ወቅታዊ ጉዳዮችን ከብሔራዊ እርቅና መግባባት ጋር በማያያዝ ውይይት የሚያካሂድ የ65%.org መድረክ ነው። ሰላም አድማጮች ከፎረም 65 ያዬ አበበ ነኝ። አርበኞች ግንቦት 7ን ወክለው አቶ ነአምን ዘለቀ በአትላንታ ከተማ የኢትዮጵያ ሀገራዊ ንቅናቄ ስብሰባ ላይ ያደረጉት ንግግር የአርበኞች ግንቦት 7ን የትግል ስልትና አጠቃላይ ድርጅቱ ላይ በሚመለከት ሰሞኑን ውይይቶች ሲካሄዱ ነበር። ግንቦት 7 ከተመሰረተ 8 አመታት ሆኖታል። ከአርበኞች ግንባር ጋር ተቀላቅሎ አሁን አርበኞች ግንቦት 7 ተብሎ ነው የሚጠራው። ድርጅቱ በአገራችን ፖለቲካ ላይ ያለውን ሚና በሚመለከት ከሶስት እንግዶች ጋር ውይይት እናረጋለን። እንግዶቻችን አቶ ሽመልስ በዛብህ፣ አቶ ተክለ ሚካኤል አበበና ዶክተር ኢዮብ ገብረ መስቀል ናቸው። ግንቦት 7 ሲመሰረት ንቅናቄው የተፈጠረበትን ምክንያት እንዴት እንደምትረዱት እስቲ ከተክለ ሚካኤል ብጀምር። ይሄንን ነገር የተፈጠረበትን ምክንያት እንዴት ነው የምትረዳው የምታስታውሰው? ንቅናቄውስ መፈጠሩ በጊዜው አስፈልጊ ነበር ወይስ አልነበረም? ሁላችንም እንደምናስታውሰው 2005 የኢትዮጵያ ብሔራዊ ምርጫ እንደ ዋተርሼድ ያገለገለ ነው ወይም በኢትዮጵያ የቅርብ ጊዜ ታሪክ ውስጥ እንደ ወሳኝ ምዕራፍ ነበረ እና ያ ምርጫ ከተኮላሸ በኋላ የፖለቲካ መሪዎቹ የቅንጅት በተለይ በብዛት ታሰሩ። 1-2 ዓመት በዛ ምክንያት ባከነ እና ከዛ በኋላ ከእስር ቤት ከወጡ በኋላ ብዙዎቹ አገር ቤት ባለው ሰላማዊ ትግል ተስፋ ቆረጡ እና የለም ኢህአዴግን በሌላ መድረክ አልገጠም ነው በስተቀር ልናሸነፈው ኢትዮጵያ ውስጥ ለውጥ ልናመጣ አንችልም ከሚል እሳቤ የተነሳ በሚል ምክንያት የተፈጠረ ነው። አስፈላጊ ነበር ወይ ለሚለው አይ ቲንክ ይመስለኛል ግፊት ነበር። ማሚን ጨለምተኝነት ነበር አገሪቱ ውስጥ፣ መንገዶች ሁሉ ተዘጉ። እስካሁንም ድረስ እንደምናየው የፖለቲካ ኃይሎች በነፃነት የሚደራጁ በት አባላት የሚመለመሉበት ሁኔታ በጣም ጠባብ ነው። እንደውም ምርጫዎች እየጠበቡ መጥተው አሁን ያለበት ሁኔታ ላይ ደረጃ ላይ ደርሰናል እና አስፈላጊ ነበር ወይ ለሚለው አስፈላጊ ይመስለኛል። ነገር ግን የተመሰረተበት ዓላማም እንደ ተጻፈው ከሆነ በኢትዮጵያ ውስጥ ስልጣን በዲሞክራሲያዊ መንገድ የሚተላለፍበትን መንገድ ስርዓት ሽግግር ለመፍጠር የሚል ነው። የተወሰነ ኮንትራዲክሽን አለው። ምክንያቱም በቀደም ባሉት ጊዜያት ኢትዮጵያ ውስጥ ያው የደርግም መንግስት ይሁን የኢህአዴግ መንግስት ያለፉትን ስርዓት በኃይል ከጣሉ በኋላ ዲሞክራሲያዊ መንግስት በመመስረት አልተጠናቀቁም እና ግንቦት ሰባትም ኢህአዴግን ከጣለ በኋላ ዲሞክራሲያዊ በኃይል ከጣለ በኋላ ዲሞክራሲያዊ መንግስት ለመመስረት ይችላሉ የሚለው ጥያቄ ትንሽ በጣም አስቸጋሪ ነው። ምክንያቱም በአንድ በኩል ኃይል ተጠቅመህ ብዙ መስዋዕትነት ከፍለህ ስልጣን ከያዝክ በኋላ ያንን ብዙ መስዋዕትነት የከፈልክበት ጤት እንደገና ደግሞ ላልታወቀ አንፕሪዲክትብል ለሆነ ነገር አሳልፈ ሰጠ ስልጣን ለቀት ሄዳለሁ የሚለው ትልቅ ኮንትራዲክሽን ነው፣ አጨቃጫቂ ነገር ነው። የሆነው ነገር የተመሰረተበት ሁኔታ በተወሰነ መልኩ ጀስቲፋይድ ነው የሚል እምነት አለኝ። ጥድፊያ፣ ያልተጠኑ ነገሮች፣ የስትራቴጂ ጉዳዮች ምናምኖች ሊኖሩ ይችላሉ። አንዳንድ ነገሮች ግን ካለፈ ከቆየ በኋላ ነው የምታያቸው። በሰዓቱ አንድ ነገር ስትጀምረው አይታይሁም። ከተወሰነ ጊዜ በኋላ ግን ምናልባት ወደኋላ ስታየው የለም እንዲህ ቢሆን ኖሮ ጥሩ ነበረ፣ እንደዚህ ብናደርገው ልብለህ ልትል ትችላለህ። ግን በሱ ተመርኩዘን ነገሮችን እንገምግም ካል ምንም ስራ አይሰራም በዚህ ዓለም። ሰው ትሞክራለህ፣ አንዳንዱ መንገድ ለውጤት ያበቃል፣ አንዳንዱ መንገድ ደግሞ ለውጤት ላያበቃ ይችላል። አሁን ባሉት 8 ዓመታት ለታሰበው ውጤት አላበቃም። ግን ያ ብቻውን ለውጥ ከለማብቃቱ ብቻውን ስህተት ነበረ ማለት ይከብዳል። ከዛ ውጭ ጋር የተመሰረቱበት ሁኔታ በእኔ አስተያየት በተወሰነ መልኩ ጀስቲፋይድ ነው ክል ነው ብዬ አስባለሁ። አቶ ሽመልስ ግንቦት 7 ሲመሰረት ታስታውሳለህ፣ የቅንጅትም ደጋፊ ሆነህ በአውሮፓ ውስጥ በተለይ ብዙ ስራ ትሰራ ነበረ በምትኖርበት አካባቢ እና እስቲ የምታስታውሰውን ወደዚህ ወደ ግንቦት 7 መመስረቱ እንዴት እንደመጣ የምታስታውሰው የምትረዳውን እና እንዲሁም ደግሞ መመስረቱ በወቅቱ ያኔ አስፈላጊ ነበር ወይስ አልነበረም የሚለውም ላይ ሀሳብ በናጋራንስ ወንድሜ ተክለ ሚካኤል የሰጠው በውጤት እና በስኬታማነቱ ከቅዱ ጀምሮ ባለው ሂደት ላይ ነው። የኔ ግን ለየት ይላል። የቅንጅት የትግል አማራጭ አንተም እንዳልከው ቅንጅት ውስጥ ሁላችንም አብዛኛው የኢትዮጵያ ሕዝብ ልቡን የሰጠበት ድርጅት እንደነበር ይታወቃል። ያን እንድናደርግ ያደረገን ደግሞ ከነውጠኝነት ይልቅ ቅንጅት ሰላማዊነትን መምረጡ፣ የኢኮኖሚ መርሁ ከመንግስታዊ ጣልቃ ገብነት ይልቅ ነጻ ገበያን ያማከለ በመሆኑ፣ የህዝቦች ግንኙነትን በተመለከተ ደግሞ ከመከፋፈል ይልቅ በመከባበር ላይ የተመሰረተ አንድነትን የሚሻ በመሆኑ፣ ሰብአዊ መብቶችን በተመለከተ ከግለሰብ ነጻነት ላይ የተመሰረተ የተገነባ ዲሞክራሲያዊ ስርዓት እንደ መፍትሄ ያቀረበ በመሆኑ ነው። ሁሉም
የኢትዮጵያ ሕዝብ በአንድ ድምፅ ሆ ብሎ ምርጫውን የሰጠው። ይህን ድርጅት እንዲመርጥ ሲያደርግ ደግሞ የዚህ ድርጅት ከፍተኛ አመራር የነበሩት ዛሬ አርበኞች ግንቦት ሰባትን እንመራለን የሚሉን ሰዎች ናቸው። በመሰረቱ ከድርጅቱ ከፍተኛ አመራር አንዱ የሆኑት አቶ አንዳርጋቸው ጽጌ በአንድ ወቅት ሲናገሩ ኮቲንኮት እነሱ እየገደሉን እኛ እየሞትን በሰላማዊና ሰላማዊ ትግል ብቻ ለውጥ እናመጣለን ነበር። ለዚህ ነበር እንደ አንድ ግለሰብ ይሄ አመለካከት ይሄ የዚህ ድርጅት መርህ አማሎኝ ቅንጅትን ስደግፍ የነበረው። ሁኔታው ተቀየረና ኮምፕሊትሊ የኃይል አማራጭ ከሰይጣንም ጋር ቢሆን አብረን ይህን መንግስት እንጥላለን ወደሚለው ነገር ሲመጣ አንድ ድርጅት ሲመሰረት የድርጅት ዲስፕሊን ከምንም በላይ አስፈላጊ ነው እና አያቸው የነበሩት ሂደቶች ግንቦት ሰባት ሩቅ አሳቢ ቅርብ አዳሪ የሚያደርግ እንጂ ለውጤት እንደማይበቃ ሁኔታዎች ይታዩ ስለነበር ፍሮም ዴይ ዋን ግንቦት ሰባት የሚባለውን ድርጅት ሲቃወም ቆይቻለሁ። እና ፖለቲካ ደግሞ ሰጥቶ መቀበል ያለመሳከት በመከራከር በመነጋገር በመወያየት ለውጥ የሚመጣ ድርጅት እንደሆነ የሚሰማኝ ሰው በመሆኔ የወሰዱት አማራጭ በተለይ በጦር በሚለው አስገዳጅ ሁኔታ በሚለው እና ከዛ በኋላ ደግሞ ጸረ ኢትዮጵያ ናቸው ከሚባሉ ድርጅቶች ጋር ሁሉ ለማበር የሄዱበት የነበረው ጎዳና ስላልተመቸኝ ስቃወም ኖር ያለው አመሰራረቱም ተገቢ አይደለም የሚል እሳቤ ነው ያለኝ። ያዬ የኢትዮጵያ ሕዝብ 65 በመቶ ባለፉት 25 ዓመታት ተወልዶ ያደገ ነው። ለዚህ አዲስና ተተኪ ትውልድ አገራዊ መግባባትን ማውረስ የጎልማሳው ትውልድ ኃላፊነት ነው። ለተተኪው ትውልድ መግባባትን እናውርስ። ዶክተር ዮብስ በዚህ ላይ ምን እይታ አለህ? ንቅናቄው ተፈጠረበትን ምክንያት እንዴት ነው የምታስታውሰው? እንዴት ነው የምትረዳው? እንዲሁም ደግሞ መፈጠሩ አስፈልጊ ነበር ወይስ አልነበረም በሚለው ላይ በእውነቱ አስፈልጊ ነበር ወይንም ደግሞ አስፈልጊ አልነበረም ለማለት ያስቸግራል። ግን እኔ ዞር ብዬ ሳየው ከማስታውሰው በአጋጣሚ እኔ አገር ቤት ነበርኩኝ ምርጫው ሲደረግ ማለት ነውና የሰው የደስታ ስሜት በጣም ከፍተኛ ነበር ምርጫው ሲደረግ ማለት በምርጫው ጊዜ ማለት ነው ቀውሱ ከመምጣቱ በፊት ማለት ነው። ያው ምርጫው በትልቅ ተስፋ ብዙ ሰው ያው ነበር ከታተለው ነበር በጣም ደስ የሚለው ኢንቫይሮንመንት ነው ኢትዮጵያ ውስጥም የነበረው የሰው ስሜት የሰው አርስቶችን ይዋይበት የነበረው ስሜት በጣም በጎ ነው በጣም ብዙ ፖዚቲቭ ነገሮች ነው የነበሩ። ከዛ ሁላችንም እንደምናውቀው አገራችን ቀውስ ውስጥ ገባች ከምርጫው በኋላ በተፈጠሩ ግጭቶችና የተሳሳቱ እርምጃዎች ልበለው የኢትዮጵያ በአጠቃላይ ሁኔታ የፖለቲካው ሂደት ብቻ ሳይሆን አገራችንም በተወሰነ ደረጃ ቀውስ ውስጥ የገባች በት ሁኔታ ላይ ነበርውና ከዛ ደግሞ ስንወጣ ይሄ እንግዲህ ግንቦት ሰባት የተመሰረተበት በፈረንጆቹ አቆጣጠር ወደ ሜይ 2008 አካባቢ ነው ከማስታውሰው ማለት ነውና ጥሩ ከነበረው ከምርጫ በፊት የነበረው ስሜት ግንቦት ሰባት በሚወለድበት ጊዜ 180 ዲግሪ ተቀይሮ በጣም ቁጭት ንዴት የነበረበት ከዛም አልፎ የቅንጅት አመራር ውስጥ ከነበሩት ደግሞ ብዙዎቹ ሁለት አመት ታስረው የተፈቱበት ወቅት ነው የነበረውና ሰው የነበረው ስሜት የማክረር የመናደድ ኢፍትሃዊ የሆነ እርምጃ እንደተወሰደ በውስጡ የነበረው ስሜት ነው የነበረውና ኢህአዴግ ላይ እንደዚህ አይነት ጥርስ የነከሰ አቋም ነው የነበረው። ግንቦት ሰባት ሲፈጠር ሰው በስሜት ሬዲ ነበር እንደዛ አይነት ድርጅትን ማዳመጥ እና ያስፈልጋል ሳይሆን እንደዛ አይነት ድርጅት ቀውሱ ቢወልደው ኖሮ የተመቻቸ መሬት ነበር ማለት ይቻላል። እና ግንቦት ሰባት ሲጀመር ብዙ ሰው ሊደግፈው ወይም ደግሞ እሱ አንድ አቅጣጫ ነው በሚል የተከተለበት ሁኔታ ነው ያለው። ግን አስተውሎ ላሰበው ሰው ብዙ ጥያቄዎችን የሚያስነሱ ነበር። ምክንያቱም ዞር ብላችሁ ካያችሁትና ቀኖቹን ከቆጠራችሁ የግንቦት ሰባትን ከመሰረቱት ሰዎች ውስጥ የሚሆን በዚህ አቅጣጫ የገፉበት ሰዎች እስር ቤት ውስጥ በነበሩት ለምሳሌ እነ ዶክተር ብርሃኑ እስር ቤት ከተፈቱ ከጥቂት ወራት በኋላ ነው ግንቦት ሰባት የተፈጠረው። በዛም ወቅት ደግሞ እንደምታስታውሱት የዶክተር ብርሃኑ አንዱ መጽሐፍ የታተመበት ወቅት ነው እና ዶክተር ብርሃኑ ከእስር ቤት ተፈተው ምን ያህል ጊዜ ለማሰብ እንደነበራቸው እኔ ሁሌ የምጠይቀው ጥያቄ ነው። ምን ያህል ከእስር ቤት ተፈተው ኢቭን እስር ቤት ውስጥም እያሉ ሊያስቡበት ይችላሉ። ግን መጽሐፉም የወጣው ይሄ የነጻነት ጎ ሲቀድ የሚለው ስለ ሰላማዊ ትግል የሚሰብከው ኢትዮጵያ ውስጥ የሚያስፈልገውን የለውጥ ሁደት በብዙ ገጾች የሚያስረዳ የሰላማዊ ትግልን አስፈላጊነትና ለኢትዮጵያ አማራጭ እሱ ብቻ እንደሆነ የሚተነትነው መጽሐፍ ወጥቶ እነ ዶክተር ብርሃኑ ደግሞ በጥቂት ወራት ውስጥ እንደ ግንቦት ሰባት አይነት አደረጃጀት ሲፈጥሩ እኔ በጣም ነው ጥያቄ እንትን ያለኝ እና ጥያቄ ከዛን ጊዜ እስከዛሬ ድረስ አልተመለሰልኝም። እንዲያው ያሉት ግንቦት ሰባት ይዞት እየመጣቸው ያሉት አጀንዳዎች ለሀገራችን መፍትሄ የሚላቸው የሚሄድባቸው ስልቶች እኔ
ከድጡ ወደ ማጡ እየመጡ ነው የመጡት። ግን በዛን ወቅት የነበረው አፈጣጠር ራሱ ወደፊት እንደመራመድ አላየውትም። በተለይ ደግሞ ትግሉ ከሀገር ቤት ወደ ውጪ መውጣቱ አመራር ወደ ውጪ መሆኑ ራሱ ትልቅ ጥያቄ ውስጥ የከተትኩ ነው ያየውትና ግንቦት ሰባትን ከመጀመሪያ እንዳልደግፈው ያደረገኝ ነገር ዋና አመራር ውጪ መሆኑ ከኛ ከኢትዮጵያ የትግል ታሪክ እንደምናውቀው አመራሮች ሁሌ ውጪ ውስጥ ነው የሚኖሩት። የህወሓት አመራሮች፣ የአፓ አመራሮች፣ የሻቢያ አመራሮች እንዲያውም የኢትዮጵያ ትግል መሬት ከመለሰው ትልልቅ ጥያቄዎች መካከል አንዱ ምንድነው? አመራሮች እዛው የትግል ሜዳ ውስጥ መሆን አለበት የሚል ነው። ሻቢያ ውስጥ እርስ በርስ ጦርነት ነበር። በአመራሮች መካከል መግባት የለባቸው። መጨረሻ ላይ ግን ታሪኩን ካየነው ውጤታማ የሆነው ኃይል ትግሉንም በደንብ የመራው የሻቢያ በሀሳብ እንኳን ባንስማማ ከነሱ ጋር ለነሱ የትግል ውጤት ያመጣው አመራሩ መሀል የትግሉ ሜዳ ውስጥ ሲኖር ነው የሚለውና የግንቦት ሰባት አመሰራረቱ ብዙ ጥያቄዎችን ያስነሳ ነው። እና እኔ ግንቦት ሰባት ላይ ሁሌ ጥያቄ አለ። እቃወማለሁ ለማለት ያስቸግረኛል። ምክንያቱም መቃወም ተቃዋሚን መቃወም ትክክል ነው ብዬ እኔ አላምንም። ግን ስህተት ደግሞ ሲያደርጉ አይ እዚህ ላይ ልዩነት አለን፣ የእናንተ ስትራቴጂ በዚህ በዚህ ምክንያቶች ስህተት ነው ወይንም የምትሄዱበት ማለት ይቻላል። ግን መቃወም ማለት ትንሽ ያስቸግራል በዛ ደረጃ ለማለት። ግን ደግፌው አላቅም፣ ሁሌ ጥያቄ የሚያስነሳ ነው። እንዲያውም አሁን ላለፉት 4-5 ዓመታት በተወሰነ ደረጃ የኢትዮጵያን ብሔራዊ ጥቅምን በሚጎዳ መንገድ እየሄደ ነው ብዬ ነው የማምነው። እና እንደዚህ ነው የማየው አጀማመሩ። ቀጥሎ በሰማችሁት ላይ ኮሜንት ማድረግ የምትፈልጉት ነገር ካለ እድል ስጣችሁና በቅድሚያ ለአቶ ተክለ ሚካኤል። ብዙ የለም ለነገሩ፣ ምክንያቱም ያየ ይሄ እንዲህ አይነት ነገሮች የሎሬትም የዮም ሀሳብ በጣም ሚን ራሳቸውን የቻሉ ሀሳቦች ናቸው እና ስህተት ናቸው የምትላቸው አይደሉም። ምክንያቱም ዛት ኢዝ ሀው ዴይ ብሊቭ እና እኔ ለምሳሌ ሎሬት ካነሳው ውስጥ የምስማማበት ወይም በተወሰነ መልኩ የምጋራው የዛሬ የምርጫው ጊዜ የ2005 ምርጫ ጊዜ ብርሃኑ ከምርጫው በፊት ማለት ነው ሰሜን አሜሪካ መጥቶ ፕሮፌሰር ብርሃኑ ነጋ ስለ ትጥቅ ትግል በጣም በጣም አምርሮ ነበረ የሚቃወመው እና የማን ልጅ ቃል በቃል አይ ቲንክ ያለው የማን ልጅ የማን ደሃ ገበሬ ልጅ ሞቶ ነው ማን ስልጣን ላይ የሚወጣው ብሎ እንደውም በዛ ሰዓት የትጥቅ ትግል የሚያራግቡትን ኃይሎች በጣም ይወግዛቸው ነበረ። ግን እንደ መሰለኝ ግን ከዛ ይህ ሰው ከዛ በኋላ በምርጫው በፊት ከምርጫው እስከ ምርጫው ድረስ የነበረው ኤክስፒሪየንስ እና ምርጫው በራሱ ያስተማረው ትምህርት ደግሞ አለ። ይሄ ሰው በተለይ ፐርሰናሊም ከነዚህ ሰዎች ጋር በቅርበት ከነ በረከት ስምኦን ጋር መጽሐፍ ያለ የጠቀሰው ሁላችን እንደምናውቀውም በተወሰነ መልኩ ዶክተር ብርሃኑ ወደ ኢትዮጵያ ሲገባ ያው ኢህአዴግ ስልጣን ከያዘ በኋላ ነው የገባው እና በተወሰነ መልኩ በቅርበት ሰርቷል ያውቃቸዋልም። እና እንግዲህ ያ የሰጠው ሌሰን አለ። ከዛ በኋላ እስር ቤትም እንግዲህ ብዙ ሶል ሰርቺንግ አድርጎ አስቦበት ከዛ በኋላ ወጣ። እንግዲህ ራሱን ሪሰርች ደስ ጋር የምል ፕሮፌሰርም ነው መምህር ነው ብዙ አንብቦ እንደመሰለኝ ዶክተር ብርሃኑ ራሱ ይህ አይነቱ ትግል ኢትዮጵያ ውስጥ አይታችሁ እንደሆነ የግንቦት ሰባት ፍልስፍና ሙሉ በሙሉ የጠራና ያለቀለት ፊሎዞፊ ባይሆንም አንዱ ፕሪንሲፕላቸው በምንም መልኩ ስልጣን አንይዝም ወይም ደግሞ ለስልጣን አንታገልም፣ ለምሳሌ የፖለቲካል ኦፊስ ይዘን አገሪቱን አንመራም፣ ነገር ግን ስልጣን ሽግግር በዴሞክራሲያዊ መንገድ የሚደረግበትን መዋቅር ብቻ ሰርተን ዞር እንላለን የሚል ነው። ይሄ ነገር የመነጨው እንደመሰለኝ በኃይል ስልጣን ከተያዘ አንድ መንግስት በኃይል ከተገለበጠ በኋላ ቀጥሎ የሚመጣው ያው ራሱ በኃይል ያንን መንግስት የገለበጠው ከሆነ ቬሪ አንላይክሊ ዴሞክራቲክ የሚሆን እድሉ። ስለዚህ ይህን ልንቀርፍ የምንችለው ገና ከጅምሩ ስልጣን ላለመያዝ ቃል ከገባን ነው ከሚል ፍልስፍና ይመስለኛል። ወይ ኢናዘር ወርድ ስጋት አለው ግንቦት ሰባትም ስጋት ያለው ይመስለኛል በኢትዮጵያ ውስጥ ዘላቂ የሆነ ለውጥ ለማምጣት ይሄ የትጥቅ ትግሉ መንገድ ዋስትና እንደማይሆን በተወሰነ መልኩ ስጋት ስላለው ይመስለኛል ያንን ነገር ፕሮግራማቸው ላይ ወይንም አላማቸው ላይ ያስቀመጡት። እኔ እንደተረዳሁት ምንድን ነው ግንቦት ሰባት በኤርትራም ይሁን በሌላ በኩል ትጥቅ ተዋቅተን አዲስ አበባ ድረስ እየተዋጋን እየደመሰስን ገብተን ስልጣን እንይዛለን ከሚል ስልት አይመስለኝም እኔ ሳስበው። ምክንያቱም በዚህ ዘመን ግንቦት ሰባት በተመሰረተበት ሰዓት ያኛው የእሱ አይነቱ ስልት አካሄድ ኦልሬዲ ያለቀለት ነገር ነው። ብዙም በጣም ከዛ በኋላ በዛ መልኩ ነፃ የወጡ የአፍሪካ የሚሆን የዓለማችን ሀገሮች በጣም ሬር ናቸው። ከዛ በፊት በነበሩት ዓመታት ነው እንደምታስታውሱት ነፃ የወጡት በኃይል ማለት ነው። የደቡብ ሱዳንን ብንመለከት አስቀድሞ ከዛ በፊት ለሀያ ምናምን ዓመታት በፊት የነበረ ጦርነት ነው እንጂ በዛ ፈር የተፈጠረ አይደለም። እነሱም ያውቁታል። እኔ እንደመሰለኝ በተወሰነ መልኩ ስልጣን ላይ ያለውን ኃይል ማስፈራራት ካልቻል ወይም የሆነ ኔጎሽቲንግ ፓወር መፍጠር ካልቻል ወደ
ድርድርም አይመጣም ለውጥም አይመጣም ከሚል እና የተወሰነ ለሎንግ ተርም ሰላምና ጥቅም ወይም ለውጥ የተወሰነ ሾርት ተርም ፔን ቢኖርም እንኳ ደመፋሰስ ቢኖርም እንኳ ጀስቲፋይድ ነው ከሚል የሞራሊቲ ስሌት ይመስለኛል አይ እንጂ አሁን ሎሬት ጸጋዬ ያነሳኸውን ነገር እንዲሁም ዶክተር ዮም ያነሳኸውን ነገር በተወሰነ መልኩ እነዚህ ሰዎች ያጡት አይመስለኝም በእኔ አስተያየት ድርጅቱ ያጡት አይመስለኝም ያየህ አድማጮች ሎሬት ጸጋዬ የሚለው በፓልቶክ አቶ ሽመልስ የሚጠቀምበት መጠሪያ ስሙ ነው አቶ ሽመልስ እስካሁን በሰማኸው ላይ እስቲ ሀሳብ መጨመር የምትፈልገው ነገር ካለ በእውነት የሁለቱም ወንድሞቼን አድምጫለሁ ፖለቲካ በጨዋነት ሳይሰለቹ ሳይታክቱ የልዩነት ሀሳቦችን መነጋገር ነው ትልቁ ፋይዳው ከግንቦት ሰባት መመስረት በኋላ ግን የፖለቲካ ባህላችን በጣም ቅጣምባሩ ጠፍቶበት ከአኩሪው የኢትዮጵያዊነት ወግና ባህላችን ባፈነገጠ መልኩ አጉራ ዘለልነት እንዲነግስ የተደረገበት ሁኔታ ነው የተፈጠረው ለነገዋ ኢትዮጵያ ደማቅ ጮራ ፈንጣቂነት እንዲሁም ለትውልድ የምትመች ሀገርን ለመፍጠር የሚካሄደው ሁለንተናዊ ጥረት የሁሉም ኢትዮጵያዊ ድርሻ መሆን አለበት ብዬ አስባለሁ ማንኛውም ሰው ለምን በፖለቲካው መስክ አልተሳተፈም የሚል አመለካከት የለኝም ተቃዋሚ ተቃዋሚን አይቃወመውም የሚል አባባል እንኳ የተመሰረተበት መሰረታዊ ሀሳብ ይለየዋል ብዬ አስባለሁ የሚቃወመው ለሀገር እድገትና ብልጽግና ሰላም ዲሞክራሲና ፍትህ የሰፈነባት ሀገር ለመገንባት እንጂ ሀገር አፍርሶ ስልጣን ላይ ለመውጣት እኔ ከሞትኩ ሰርዶ ይብቀል አይነት ተያይዘን እዛ እንግባ ከዛ በኋላ እዚህ እንደርሳለን የሚለውን በተለያዩ ሀገሮች ላይ አይተነዋል እንደ ዘበት የተፈጠረው ሁኔታ ስለዚህ ግንቦት ሰባት አካሄዱን ከመጀመሪያ ኤፍዲ ለመፍጠር በተደረገው ጥረት ውስጥ የነበራቸውን ሚና በግልም እንደ ድርጅትም ያየሁበትን ሁኔታ ሳስታውስ ብዙ ነገሮች ወደኋላ ስንሄድ ምናልባት ዛሬ ስለዘነጋናቸው ሊሆን ይችላል እንጂ በርካታ ነገሮችን ማምጣት ይቻላል የዘመናት የሰቆቃ ምክንያታችን የሆነው ኤርትራን በተለይም ከሻቢያ ጋር በሻቢያ ደጋፊነት ለውጥ እንደሚመጣ ሲናገሩ ስሰማ ፕሮፌሰር ብርሃኑ በአንድ ወቅት ወያኔ ብለህ እንኳ ስትጠራ በማይፈልጉት ስም አንጥራቸው ይሄን ጭራቅ መንግስት የገላገሉን ሰዎች ናቸው ኢህአደግ ብለን እንጥራቸው ከሚል አባባል የማን ልጅ እንዲሞት ነው የምትፈልጉት እስከ ማለት ከተደረሰ በኋላ ቅድም እንዳልኩትም እነሱ እየገደሉን እኛን እየሞትን በሰላማዊ ትግል ብቻ ለውጥ እናመጣለን የሚለውን አባባል ሰርዞ ይህ አይነት ስሜቱ ሲገባ የዛ አይነት ስሜት ቢፈጠርብኝ እኔ የሚገርመኝ ሆኖ አላገኘሁትም ምክንያቱም ተደጋጋሚ ውሸት ሀቅ ሊወልድ አይችልም ደግሞም ሀሰት አርባ ክንድ ቢዘረጋ አንድ ስንዝር እውነት አይወጣም ስለዚህ በተደጋጋሚ ያቀርቧቸው የነበሩት ምክንያቶች ሰላማዊ ትግሉን እስከ መጨረሻ አሟጦ ለመሄድ ያደረጉት ጥረት አገር ቤት ካሉት የሰላማዊ ትግሎች አንጻር ሳነጻጽረው ፋጥማን አልማለው ክርስትና ማነሳለው አይነት ፌዝ ነው ሲመች በሰላማዊ ሳይመች ደግሞ ሁለገባ አይነት ነገር እና በትግሉ ላይ ራሱ በሌሎቹ ትግሎች ላይ የነሱን ፖፑላሪቲ ከፍ አድርጎ የሌሎቹን በማሳነስ አብዛኛውን በዲያስፖራ ያለውን ኢትዮጵያዊ ቀልብ በማማለል የገቢ ምንጫቸውን ለማዳበር ብቻ የተጠቀሙበት ስር ይህን በአጠቃላይ በዛች ሀገር ላይ ለሚካሄደው የፍትህ የሰላም የዲሞክራሲ ጥረት ብሔራዊ የመግባባት ሀሳቦችን ለመፍጠር እንቅፋት ሆኗል ነብዮኛ የተነብያለሁ ባልልም ዛሬ እዚህ ደረጃ ላይ ይደረስ እንደሚችል እገምት ነበር የሚል አመለካከት ነው ያለኝ ዶክተር ዮብስ እስካሁን በተነሱት ላይ መጨመር የምትፈልገው ነገር ካለ ብዙ ወንድሞች ያሉትን ነገር እኔም እጋራለሁ አንዳንድ ቦታ ላይ ግን እኔ የማይበት ወይንም ነገሮችን ያየሁባቸው ነገሮች ትንሽ ለየት ይላሉ ለምሳሌ ተክሌ ወንድሜ ሂደቱን በጥሩ ሁኔታ እንትን ብሎታል የቅንጅት ጊዜ የነበረው ከዛም በኋላ ስለነበሩት ሁኔታዎች በጥሩ ሁኔታ አስቀምጦታል ግን ለምሳሌ ዶክተር ብርሃኑ ከሰላማዊ ትግል እንዴት ወደ ግንቦት ሰባት የታቋም የመጡበትን መንገድ ግን በተለይ ዶክተር ብርሃኑ ብዙ ስለጻፉና ደግሞ የግንቦት ሰባት ማመራር ስለነበሩ በቅንጅት ጊዜም ደግሞ ብዙ ሀሳቦችን ያቀርቡ ስለነበረ በተወሰነ ደረጃ ስለ ግንቦት ሰባት ሀሳብ ስንናገር ስለምናውቀው የአስተሳሰብ ከነ ዶክተር ብርሃኑ የሚመነጭ ነው እና ይቅርታ የእሳቸውን ስም ባነሳ ማለት ነው ሌሎቹንም ሊያካትት ይችላል ግን የእሳቸውን አስተሳሰብ በጽሁፍ እናውቀዋለን በሚያቀርቧቸው ሀሳቦችም እናውቀዋለን እና በዛ ምክንያት ነው ስማቸውን ያነሳው ዶክተር ብርሃኑ በቅንጅት ጊዜ የነበረውን ሂደት ከዛ ታስረው ከተፈቱ በኋላ በአንድ ቅጽበታዊ የሆነ የሰላማዊ ትግል በኢትዮጵያ ውስጥ አይሰራም የሚለው ድምዳሜ ውስጥ ሊገቡ የቻሉበት መንገድ እኔ ሳስበው ሁሌ ጥያቄ ያስነሳብኛል ምክንያቱም እንዳልኩት ወቅቱ በጣም በጣም አጭር ነው 4 ወር 5 ወር ነው እነሱ ከተፈቱ በኋላ መጽሐፉም የዶክተር ብርሃኑ መጽሐፍ ከወጣ በኋላ እነዚህ ነገሮች በአጠቃላይ በአጭር ጊዜ ውስጥ ነው እና ያኔ በቂ ነው ግንዛቤ
ለማየት አንድ ሰው ከእንደዛ አይነት አስቸጋሪ የፖለቲካ ሂደት ውስጥ ወጥቶ በሰከረ መንገድ የሚያስብበትና ነገሮቹን ደግሞ አማራጮቹንም ተረጋግቶ አስቦ በዚህ መንገድ እንሂድ ብሎ ጥናታዊ ግምገማ አድርጎ የሚያቀርበው ነው ብዬ ነው ያላስብም። ግን ተክሌ ወንድሜ ካነሳው ነገሮች መካከል ዶክተር ብርሃኑ ምንም ጥርጥር የለውም በታሰሩበት ጊዜ ብቻ ሳይሆን ከዛም በፊት ከኢህአዴግ ከፍተኛ አመራሮች ጋር ቅርበት ነበራቸው፣ ጓደኛነትም ነበራቸው። እና ከታሰሩ በኋላ በእኔ እምነት እንዲያውም በኢሳትም ላይ ተጠይቀው ነበር አንዴ ይህን በተመለከተ ማለት ነው። ሲታሰሩ እንደሌሎቹ አይደሉም። ዶክተር ብርሃኑ ለምሳሌ የነበረ በእኔ እምነት የነበራቸው ኤክስፒሪየንስ እነ አቶ መለስ እነ አቶ በረከት ስምኦን የቅርብ ጓደኞቻቸው ጓደኛቸው ነው የነበሩት። እና ሲታሰሩ አይ ቲንክ የሆነ ሳይኮሎጂካል ጠባሳ የተወ ይመስለኛል። እና ከዚህ ከሳይኮሎጂካል ጠባሳ ተነስተው ይመስለኛል ወደ ግንቦት ሰባት አይነት ሂደት ውስጥ እስካሁን ሲያቀርቡት ከነበሩ ሎጂካል ከሆነ የሰላማዊ ትግል አስፈላጊነት የኢትዮጵያ ኮንቴክስት ኢትዮጵያ ያለፈችበትን መንገድ እንደዛ ሎጂካል ሲያስቀምጡበት ከነበረ 180 ዲግሪ ተቀይረው በጣም ስሜታዊ በሆነ መንገድ ወደ ግንቦት ሰባት አይነት አመራር አካሄድ ሲመጡ በተለይ በዶክተር ብርሃኑ አካባቢ እኔ ያየሁት ያ ነው ብዬ ነው የማምነው። ይሄ ከፍተኛ የሆነ ጠባሳ እንዲያውም በኢሳትም ደረጀ ጠይቋቸው ነበር ይሄ በእርሶ ላይ ምን ኢፌክት አምጥቷል ብሎ ጠይቋቸው ጥያቄ በጣም ያስቸገራቸው ይመስለኛል። እና እኔ ቲንክ ሁሉ ያነሳናቸው ነገሮች በሙሉ ብስማማበትም እንደ ዶክተር ብርሃኑ ግን እኔ ጠባሳ ሳይኮሎጂካል ጠባሳ በተለይ ከጓደኞቻቸው ከነ ዶክተር ከነ አቶ በረከት ስምኦን ከነ አቶ መለስ ትተውባቸው ሄዱ ይመስለኛል። እና ከዚህ የተነሳ ነው ወደዚህ አቋምም እንዲሄዱ የተገፉት ብዬ ነው የማምነው። እና ይህንን ለማለት ነው እዚህ ላይ አቆማለሁ። ሽመልስ ላይ ትንሽ ሳይጠፋብኝ በፊት መካከል የምታደረገው ነገር ምንድን ነው ይሄ የአጉራ ዘለልነትና ከባህላችን ትንሽ ያፈነገጠ አካሄድ ጋር በተያያዘ ያለው ነገር ላይ እኔ ትንሽ ሚስአንደርስታንድ ካላደረግኩት በስተቀር የግንቦት ሰባት እየፈጠረው ወይም ግንቦት ሰባት ከተወለደ በኋላ የመጣ ነገር አድርጎ ማስቀመጥ ትንሽ ይከብዳል። ኢንፋክት በዚህ ረገድ እንደውም ትልቁን ሚና መቼም ሎሬት አይጠፋም የኢህአዴግ የሚወስድ ይመስለኛል። ከላይ ከጠቅላይ ሚኒስትሩ ከሟቹ ጠቅላይ ሚኒስትር ጀምሮ ብዙዎቹ በቴሌቪዥን በናሽናል ደረጃ በሚተላለፍ ቴሌቪዥን ሬዲዮ ላይ አፍላፊ በመናገር ሰዎችን በመዘርጠጥ ተቃዋሚዎች ላይ በማሳቅ በማላገጥ አይ ቲንክ እና አቶ መለስን የሚተካከል የለም። ከዛ በኋላ በመንግስት ደረጃ ወደ ታች ለካድሬዎቻቸው እየወረደ ሰዎችን የማንጓጠጥና ከፍተኛ የስድድብ ከዛም በፊት ለነገሩ በአገሪቱ በዚህ 50 ዓመት ውስጥ ያለ መሰለኝ አሁን የድሮቹ እነ የሀፓም ቢሆኑ በዚህ ነገር በጣም እንደውም አንድ መጽሐፍ ላይ እንደ የእንትና ባጭር የተቆጨ ረጅም ጉዞ ላይ ይመስለኛል እንደ እንትን መስደብ እና ሰዎችን ማዋረድ እንደ አንድ የትግል ታክቲክ የነበረበት ጊዜም ነበረ መሰለኝ። የሆነ ያፈነገጠ ባስታሰብ ያፈነገጠን ሰው የማርያም ጠላት አድርጎ የማሰደብ እንደ ካህዲ የማስቀመጥ ባንዳ አድርባይ ሴላውት ምናምን የሚሉ እንትኖች እንደውም ቀደም ብሎ በስልሳዎች ውስጥ ጀምሮ የነበሩ ቮካብላሪዎች ናቸው አይ ቲንክ። እና እሱ ከዛም የተወረሰ ጭምር ነው የስ በተወሰነ መልኩ ግንቦት ሰባት በድርጅት ደረጃ አደረገ ለማለት ይከብደኛል። ኢንፋክት እንደውም ግንቦት ሰባትን በድርጅት ደረጃ አደንቃቸዋለሁ ማለት በዚህ ረገድ ብዙን ጊዜ መግለጫዎቻቸውም አንዳንድ እኔ ራሴ ተቸውባቸው አንዳንድ አጋጣሚዎች ነበሩ፣ ግን ብዙን ጊዜ ጨዋ ናቸው። አብዛኛው ትኩረታቸው ላይ ወደ ስርዓቱ ላይ ነው፣ ወደ ኢህአዴግ ላይ ነው። ሌላውን የተለየ አስተሳሰብ የሚያራምደውን በማዋረድ እና በመሳደብ ረገድ ብዙም ክፉ ነገር አላስተዋልኩባቸውም። የስ በደጋፊ ደረጃ በየከተማው ሁላችንም ኤክስፒሪየንስ የምናደርገው ነው። አሁን እዚህ ቶሮንቶ ብትመጣ ለምሳሌ የግንቦት ሰባት ደጋፊዎች አይ ቲንክ ምናልባት የአጀንዳችን ላይሆን ይችላል። እኔ ራሴ ጊዜ አጥቼ ነው እንጂ የሚጠፋበት ነገር ነው። ይሄ ከነሱ አመለካከት ውጭ ያለን ሰው ቶሎ ብሎ የመሳደብ እና ወያኔ ብሎ የመፈረጅ ሌብል የማድረግ አዝማሚያ በተወሰነ መልኩ አለ። ግን በድርጅት ደረጃ እኔ በዚህ ነገር ብዙም አላባቸውም ብዬ ነው የማስበው። አይዶኖ ሚስ አንደርስታንድ ያደረግኩ አይመስለኝም። ሎሬት ጨርሻለሁ። ተክሌ ወንድሜ በሰጠው አስተያየት ላይ ትንሽ ለማከል ያህል ምንም ጥርጥር የለውም። እኔ ኢህአዴግ የመላእክት ስብስብ ነው አላልኩም። ኢህአዴግ የዚህ አይነት ግድፈት ካለበትም ድርሻው መውሰድ አለበት ልል የፈለግኩት ግን ዊዝን ቅንጅት ነው ያል ግንቦት ሰባት ከመፈጠሩ በፊት ራሳቸው በፈጠሩት ፋንክሽን ምክንያት አንድ ዓላማ ይዘው ለውጥ ለማምጣት የሚተጉ ኢትዮጵያውያን ላይ በምሳሌነት ኢንጂነር ኃይሉን ማንሳት እችላለሁ። በምሳሌነት ፕሮፌሰር ታዬ ወልደ ሰማያትን ማንሳት እችላለሁ። አቶ ልደቱን መጥቀስ እችላለሁ። ሸፍት የተሞላበት የስውር የምቀኝነት ፖለቲካ ሲያካሂዱ የነበሩት ዛሬ ግንቦት ሰባትን ይመሩ የነበሩ ሰዎች ናቸው እና ምንም ጥርጥር የለውም ያን ለማድረጋቸው ማለት ነው። አም ሶሪ በሰፊው ርዕሱ የሚቀጥለው ይዳስሷል ብዬ ስለማስብ በዛ ላይ ላነሳ እችላለሁ።
መጀመሪያ ግንቦት 7 ነበር ከዛ አርበኞች ግንቦት 7 ከሆነም በኋላ በአገራችን የፖለቲካ ትግል ላይ ምን አይነት ሚና ተጫውቷል ብላችሁ ነው የምታስቡት? አዎንታዊ የሆነውንም እንዲሁም ደግሞ አሉታዊ የምትሏቸው ሚናዎች ካሉ በእናንተ እይታ ምንድናቸው? እስቲ ከዶክተር ኢዮብ ልጀምር በዚህ ላይ። ይሄ በጣም ሰፊ ጥያቄ ነው። ብዙ ነገር ማለት ይቻላል። ሚዛናዊም ሆነም እንኳን እናቀርብነን በጣም ሰፊ ነው የሚሆነውና ግን እንደው እኔ በመገነዘበው ባጭሩ ለማስቀመጥ ያህል ለምሳሌ ከድርጅታዊ አቅም መገንባት አንፃር ከሐሳቦችን በማመንጨት የትግሉን ምዕራፍ ደግሞ ከፍ በማድረግ ወደንም ጠላንም ኢትዮጵያ ውስጥ ያለው ትግል በዚህ በእኛ ትውልድ ብቻ ሳይሆን ታላላቅ ወንድሞቻችንም ለዲሞክራሲ፣ ለሰብአዊ መብት፣ ለኢትዮጵያ አንድነትም ሲታገሉ ቆይቷል። ከተማሪዎች እንቅስቃሴ ጊዜ ጀምሮ የኢትዮጵያ ያስቸገረ ጥያቄ ነው እና በዛ ደረጃ እንኳን እንመዝነው ብንል ግንቦት ሰባት ምን አስተዋጽኦ አድርጓል? ድርጅታዊ ብቃት ውስጥ ሰውን ህዝቡን በማደራጀት ዋናውና ትልቁ ደግሞ ለኢትዮጵያ ብሔራዊ ጥቅም ለኢትዮጵያ ህዝብ ጥቅም ምን አስተዋጽኦ አድርጓል ብንል እኔ በብዙ መንገድ ኔጌቲቭ ሆኖ ነው የማገኘው። በፖዘቲቭ ግን ለመጀመር ግንቦት ሰባት ከማንም በላይ በዲያስፖራ ያሉትን ኢትዮጵያውያን ቀልብ ለመሳብ የቻለ ድርጅት ነው። ከፍተኛ የሆነ አስተዋጽኦ በፋይናንስ ደረጃ እንኳን ብናይ በዲያስፖራ ካለው ለማግኘት የቻለ ነው። ለአጭር ጊዜ ብቻ ሳይሆን በስምንት ዓመት ካየነው እንደ ግንቦት ሰባት በዲያስፖራ ተንቀሳቅሶ በፖለቲካ ውስጥ ሚና ከሚጫወተው ማህበረሰብ ድጋፍ በማግኘት ቁጥር የመጀመሪያው ነው ብዬ ነው የማስበው። አንዱ ያ ነው። ሌላው ነገር ይብን በአገር ቤትም ደረጃ ድርጅት እንዲሰማና እንዳለ ለማድረግ ያደረገው ሂደት ተደማጭነትን ያገኘበት ነው ብዬ ነው የማምነው። ወደ ሌላው ሚዛን ደግሞ ስንሄድ ለእኔ ትልቁ ሚዛን የሚሆነው አንደኛ ኢትዮጵያ ትግል ጥያቄ ምንድን ነው፣ ሁለተኛና ሌላው የሀገራችን ኢትዮጵያ ጥያቄ ያላት ሀገር ነች፣ መልስ የምትፈልግ ሀገር ነች እና የኢትዮጵያ ጥያቄ ምንድን ነው ብንል አሁን እንኳን ባለንበት ወቅት ለምሳሌ የብሔር ፖለቲካ ግንቦት ሰባት በዚህ ላይ ምንም አይነት መልስ የለውም። ዋና የሚለውን ምንድን ነው ኢህአደግን ማስወገድ ነው የሚል። ኢህአደግን የምታስወግድበት ምክንያት ምን እንደሆነ ግን ማስቀመጥ የሚፈራ ድርጅት ነው። ለምሳሌ እንቅስቃሴ ነኝ ፕሮግራም የለኝም ነው የሚለው እና ፕሮግራም ሳይኖረው ግን ይሄ ሁሉ ጥያቄ ብዙ ችግር ላለባት ሀገር መልስ ሳይዝላት የሚመጣ ድርጅት መሆኑ በደንብ የሚታይ ነው። እንዳልኩት ለምሳሌ የብሔር ፖለቲካ ጥሩ ነው ጥሩ አይደለም፣ ኢህአደግ በዛ ደረጃ የተጫወተው ሚና፣ የብሔር ፌዴሬሽን ወይም ደግሞ ኤትኒክ ፌዴራሊዝም የሚባለው የኢትዮጵያ ሀገራዊነትን በተመለከተ ኢትዮጵያ የምትባል ሀገር ጥያቄ ውስጥ የገባችበት ነው በብዙ የፖለቲካ ኃይሎች ማለት ነው። ይህንንም በተመለከተ ግንቦት ሰባት ታሪካዊ ትንተና የሚሆን መልስ ያመጣበት ሁኔታ አይደለም፣ የለም። ፕሮግራም ስለሌለው ያስቸግራል። ግን መሪዎቹ እንኳን በኢንተርቪው ሲሰጡ ከምንሰማቸው ነገሮች ላይ ይህንን ወደፊት የገፉበት ምንም አይነት ሂደት አታይ። በቅርብ ጊዜ ለምሳሌ ከኢህአደግ ጋር ያለው ልዩነት ኤርትራ የተገነጠለችበት መንገድ ኢፍትሃዊ የሆነ ኢትዮጵያን የጎዳ ኢትዮጵያ የተማረከች ሀገር ሆና ምንም አይነት ብሔራዊ ጥቅሟ ሳይከበር የባህር በር አልባ የሆነችበት ከዛ በኋላ ደግሞ በተነሳው እሷ ባልቀሰቀሰችው ሻቢያ በቀሰቀሰው ጦርነት የአልጀርስ ስምምነት ተፈርሞ እስካሁን ድረስ ብዙ ዜጎች ህይወታቸውን መስዋዕትነት የከፈሉበትን የባድመ ጦርነት ነው እስካሁን ያልተቋጨበት ግን ቅንጅት አቋም የያዘበት ብዙ ኢትዮጵያዊ አቋም የያዘበት እነዚህ ጥያቄዎች በጣም ትልልቅ የጂኦ ፖለቲካው የሀገራችን በአጠቃላይ በአካባቢዋ እየተፈጠረ ያለው አደገኛ ሁኔታ ኢትዮጵያ ታሪካዊ ጠላቶች የምንላቸው በውስጥም በውጭም ኢትዮጵያ ጥያቄ ያላት ሀገር ግንቦት ሰባት በአንድም ደረጃ ለዚህ መልስ ያመጣበት አይደለም። እንዲያውም በጣም በሚያሳዝን ሁኔታ በእኔ እምነት ማለት ነው በሚያሳዝን ሁኔታ ላለፉት 4-5 ዓመታት ለኢትዮጵያ ታሪካዊ ጠላት ስትራቴጂክ ጠላት ከሆነው ከሻቢያ ጋር ባለው የግንኙነት ምክንያት የኢትዮጵያን ብሔራዊ ጥቅም እየጎዳ ያለበት ሁኔታ ነው። ለምሳሌ የባህር በር ጥያቄ፣ የኢትዮጵያ ሉዓላዊነትን በተመለከተ፣ የአልጀርስ ስምምነትን በተመለከተ እነዚህ ነገሮች ከኢህአደግም ጋር ያሉ ልዩነቶች ናቸው። ግንቦት ሰባት እንደ ተቃዋሚ ማስቀመጥ ነበረበት፣ ግን እነዚህን እንኳን ሳያስቀምጥ የትግልና ለውጥ አመጣለሁ ብሎ በሚመጣበት መንገድ እንኳን ሀሳብ ያላመጣበት ሁኔታ ነው ያለው እና ትግሉን ብቻ ሳይሆን በእኔ እምነት የኢትዮጵያ ብሔራዊ ጥቅምንም በተወሰነ ደረጃ እየጎዳ የመጣበት ሁኔታ ነው ያለው እና የተሳሳተ ስልት ውስጥም ስለገባ ይመስለኛል እዚህ ብሔራዊ ጥቅምን በሚጎዳ መንገድ ውስጥ እንዲገባ የተገደደበት ሁኔታ እና በእኔ እምነት ግንቦት ሰባት በጣም ብዙ ኔጌቲቮችን ያመጣ ድርጅት አድርጌ ነው የማየው። መጨረሻ ላይ ያው ትግሉን ደግሞ ወደ ዲያስፖራ አምጥቶታል። ይሄም ራሱ በጣም ኔጌቲቭ ነው እንደምናየው ነው። ከኤርትራ ወደ ኢትዮጵያ ገባ ብለው አመራሮቹ የነገሩብን ሁኔታ ነው። ከመጀመሪያ መውጣት አልነበረበትም። የኢትዮጵያ ትግል በኢትዮጵያ ሕዝብ ውስጥ ነው መሆን ያለ። የዚህ ትግል ባለቤት የኢትዮጵያ ሕዝብ ነው። አደጋ ቢኖር እንኳን የኢትዮጵያ ሕዝብ ነው ሊከላከለው የሚችለው እና እኔ ከፍተኛ የሆነ ጉዳት አምጥቷል ነው የምለው። በትግሉ ብቻ ሳይሆን በሀገራችንም ላይ በሀገራችን ጥቅም ላይ ጉዳት አምጥቷል ነው የምለው። በቀደም አቶ ናምን ዘለቀ ያቀረቡት ሀሳብ ወይም ደግሞ መጨረሻ ላይ
በገሃድ በአደባባይ የተናገሩት ነገር ምን ያህል ውድቀት እንዳመጣ ነው። ለራሳቸውም ትግል አቅም የለንም፣ በአሁን ጊዜ መታገል አንችልም፣ ጂኦፖለቲካውም ያስቸግራል ብሎ ነው የደመደሙት። በጣም ያሳዝናል። ግን ቢረፍድም እንኳ እንደዚህ እውነቱ መውጣቱ ህዝቡ አሁን ቆሞ እንዲያስብ ያደርገዋል። እና እኔ በዚህ ኮንቴክስት ነው የማየው ለማለት ነው። አቶ ሽመልስ፣ ግንቦት ሰባት ወይንም አርበኞች ግንቦት ሰባት በአጠቃላይ በሀገራችን ፖለቲካ ላይ ምን አይነት ሚና ተጫውተዋል ብለህ ታስባለህ? አዎንታዊ የሆነውንም አሉታዊ የምትላቸውን ሚናዎች በአንተ እይታ እስቲ አጋራን። እኔ አዎንታዊ የምለው ምናልባት ክሬዲቱንም ለቅንጅት ነው የምሰጠው። ያ ማለት ግን ክሬዲቱን ለቅንጅት ስሰጥ በቅንጅት ውስጥ እነኚህ ሰዎች ስለነበሩ በሌላ መልኩ የደበዘዘው የኢትዮጵያ ህዝብ የፖለቲካ ተሳትፎ በተለይም በደርግ ጊዜ ከደረሰው እልቂት በኋላ ተፋዞ የነበረው የመነቃቃት ስሜት እንዲነቃቃ አድርጓል። ያም ሆኖ ግን ያ ስሜት የተፈጠረው በተለይም በቅንጅት ምክንያት ነው። በጣም የሚያስገርመው ነገር ቅንጅት ውስጥ መሪዎቹ በታሰሩ ሰዓት በሁለት ስሜት ውስጥ የሚዋዥቅ ነገር ነበር፣ ኪል እና ኪስ በሚል ቅንጅት ዓለም አቀፍና ቅንጅት ምናምን በሚል በዛ ሰዓት የነበረው ክፍፍል እየገፋ ሄዶ በስተመጨረሻ ግንቦት ሰባት ሲፈጠር አዲስ አባላት መልምሎ አላፈራም። በዛ ደረጃ ዲያስፖራ በርካታ አባላትን በመመልመል በማፍራት የሚለው ነገር አይታየኝም። ምክንያቱም ኦልሬዲ ዝግጁ ሆነው ፈርታይል ሆነው በቅንጅት ተዘጋጅተው የነበሩ ሰዎች ናቸው ወደ ግንቦት ሰባት ሽፍት ያደረጉት። ከዛ ሌላ ቅድም መሰሪ ፖለቲካ እንዳልኩት ስልቱን ማየት ይቻላል። የትግር ስልቱን በተለይም ወደ በስተመጨረሻ አሁን ከተወሰኑ ጊዜያት በኋላ አዋርዷቸው፣ ስደቧቸው። እኔ በህይወቴ በየትኛውም የፖለቲካ ፓርቲ ታሪክ ውስጥ ግፋቢል ዘለው ሄደው የነጭ ሽብርና የቀይ ሽብርን ሁኔታ የሚያስታውሰኝ ካልሆነ በስተቀር እንዲህ አይነቱ ቫጋቦንዲዝም ወዴት ሊመራ ይችላል? እና ደጋፊዎቹ ለይቶላቸው ታንክስ ለአንዳንድ ወንድሞቼ ጨዋ ለሆናችሁት እንደነ ተክሌና ግርማ ካሳ ሌሎችም አሉ በተደጋጋሚ በተባበራቸው አራርሙ እያሉ በመጮኋቸው ምክንያት ነገሮች ትንሽም ቢሆን እንትን አሉ እንጂ እጅግ የሚያስፈራው ይሄ አይነቱ ሁኔታ ገብቶ አገር ቤት ቢሄድ የኢትዮጵያን ህዝብ በስሜት ተርሞይል ውስጥ ያለውን ህዝብ አብሶሉትሊ ወደ እልቂት የማይወስድበት ምንም ምክንያት የለም። እና ከትግል ስልቱ ጀምሮ ጨዋነት የጎደለው አርቆ ማሰብ የተሳነው አንድ ድርጅት ደጋፊዎቹ ከምንም ነገር በፊት ዲስፕሊን ማድረግ አለበት። መሪዎቹ ለአንደበታቸው እንዲያታርጉ እንዲያትኑ ሊሉ ይችላሉ፣ ግን ሊቆጣጠሩትና መስመር ሊያስይዙት ካልቻሉ ትርፉ እልቂት ነው የሚሆነው። እና በዚህ ደረጃ አንደኛ ማቅ ያለበሰች እናት በኤርትራ በኢሳያስ አፈወርቂ አመራር ማቅ ያለበሰች የኢትዮጵያ እናት አጽም፣ የተከሰከሰ አጽም እሾህ እንደሆነ እንደሚወጋ ምንም አልጠራጠርም። ወያኔን መጥላት ይቻላል፣ ግን እጅግ የሚያሳዝን ነው። ዛሬም ከግንቦት ሰባት ጋር ችግርና መፍትሄ እናመጣለን ብለን የሚሉን ሰዎች ጭራሽ የድፍረታቸው ድፍረት የህዝብ ንቀታቸው ኢሳያስ አፈወርቂ ኢትዮጵያ እንድትበታተን አይፈልግም፣ ገንጥሎ የወሰደው አገር ኢትዮጵያ አትገነጣጠልም ብሎ ማለት ነው። ኢትዮጵያን የባህር በር አልባ ማድረጉ ኢትዮጵያ እንዳትገነጣጠል መፈለግ ነበር ማለት ነው። እነኚህን ሰዎች ብሌስ እያደረጉ ነገሮችን የሚያጫጩት ግንቦት ሰባት ስለሆነ ግንቦት ሰባት ለኢትዮጵያ ዲሞክራሲ፣ ፍትህ እና ሰላም መረጋገጥ ትልቅ ደንቃራ የሆነ ድርጅት እንጂ ፖስቲቭ እንትን አለው ብዬ አላስብም። እኔ ይሄን ደግሞ ከመጀመሪያም ጀምሬ በዚህ አመለካከት ስወቅስ የነበርኩ ሰው ነኝ ለማለት ፈልጌ። አቶ ተክለ ሚካኤልስ፣ በአጠቃላይ የግንቦት ሰባት ወይንም የአርበኞች ግንቦት ሰባትን በሀገራችን ፖለቲካ ላይ ያለውን ሚና ምን አይነት ሚና ተጫውተዋል ብለህ ነው የምታስበው? አዎንታዊም አሉታዊም የምትላቸው ሚናዎቹን አጋራን። እኔ እንግዲህ አንዳንዶቹን ነገሮች በእርግጥ እኔም ራሴ ከዚህ በፊት የተጫዋቸው ናቸው እና ሶስታችንም አንዳንድ ጊዜ ኢሳት አንድ አመት ሰርቻለሁ እና ሶስት ሰዎች ገብተን ይሄ የእሁድ ወግ ላይ አንድ አይነት ሀሳብ ሲሆን ብዙም አይመችም እና እኔ ካልገባሁኝ ብዙ ጊዜ በሉ ሶስት ግራግሮች እንግዲህ ግቡላቸዋለሁኝ። ምክንያቱም ሶስት ለምሳሌ ይሆናል ለምሳሌ አበበ ሲሳይ እና ሌላ ሰው ቢገባ ብዙ ጊዜ ተመሳሳይ ሀሳብ ነው ያለው እና አሁንም ተመሳሳይ እንዳንሆን ስል ብቻ ሳይሆን አይ ቲንክ በተወሰነ መልኩ አሁንም ሎሬትን ትምለው ነገር የስ ያልካቸውን ይሄ በተለይ መሰሪነት ነገሮች ትክክል አሉ። እኔ ግን ያ መሰሪነት ባህሪ የግንቦት ሰባት ብቻ አይደለም። ኢንፋክት እንደውም በግንቦት ሰባት ውስጥ አናሳ ኖርስ ባህሪ የኢትዮጵያ ፖለቲካ ባህል ነው። በተለይ በዚህ በእኛ እድሜ እኔ እንዳስተዋልኩት ከሆነ በዚህ 50 ዓመት ውስጥ ነፍሳቸውን ይማርና ራሳቸው አቶ ኃይሉ ሻውልም ነጻ አይደለም ከዚህ አይነቱ የመሰሪነት ፖለቲካ። ልደቱ አያሌው ላይ የደረሰው ነገር አብዛኛው ከነ ብርሃኑ ይልቅ እንደውም መያድን የፈጠረው ለምሳሌ ያለው እንዲህ ልደቱን እንትን ወያኔ ነው እንደዚህ ነው ምናምን የሚለው የመጀመሪያ ትልቁ የመያድ ሰዎች ናቸው አሁንም ድረስ የሚያስተጋቡት። ብርሃኑ የራሱ አስተዋጽኦ ይኖረዋል እዚህ ውስጥ። የመሰሪነቱ ፖለቲካ አይ ቲንክ የግንቦት ሰባት ብቻ ለማድረግ ወይም ግንቦት ሰባት ላይ ጎልቶ እንደታየ አድርጎ ማስቀመጡ ለኔ እንትን ፌር አይመስለኝም። በአጠቃላይ ሁሉም ፖለቲከኛ እነ ኢህአፓም እነ መያድም ኢዴፓም ልደቱም ቢሆን በተወሰነ መልኩ የጻፈው መጽሐፍ ላይ አሁን በቅርብ ላስት ዊክ ሳነብ ነበረ ቲያትር ፖለቲካ ላይ እና አብዛኛው የሚያወራው ነገር የሚያሳየው አይ ቲንክ እሱም ራሱ የዚህ እንትን ካልኩሌት
ድርጅት ነው ተወሰነ መልኩ እሱ ራሱ ማስተዋጽኦ አለው። ሶ ሁሉም ድርጅቶች ይሄ ባህሪ ያላቸው የስ በየከተሞቹ ያሉ ደጋፊዎቻቸው ነውረኝነት የሚያሳዩበት ሁኔታ አለ። እንዳልከው ለምሳሌ አንዳንድ ጊዜ አሁን የዲሲ ታስክ ፎርስን ስትወስደው አንዳንድ ጊዜ እንደ ሰበር ጤና እንደ ጅብስ ተደርገው የሚወሰዱ ነገሮች ባለጌ ጋጠወጥነት ናቸው። የሰው ሆቴል ውስጥ ገብተህ የሰው ወይም ደግሞ ሞል ውስጥ ገብተህ ሬድ ባረን አዋረድኩትኝ እንደዚህ ያልኩት የሚለው በመሰረቱ እንደ ዜና መውራትም አልነበረበትም፣ እንደ ጅብድን መፈጠር በመታየት አልነበረበት። እሱን ስትመለከተው በተወሰነ መልኩ ወይ በቀጥታ የግንቦት ሰባት ስራ ነው ለማለት ይከብዳል። በተዘዋዋሪ ግን በተወሰነ መልኩ ኢንዶርስመንት ትመለከታለህ እና የሳ ያግሪ ግን ይሄ የግንቦት ሰባት ብቻ ባህሪ ሳይሆን የአጠቃላይ የፖለቲካ ድርጅቶቻችን ነው። ግንቦት ሰባት ምንጡ ነገር አደረገ አይ ቲንክ በተወሰነ መልኩ በተለይ ሚዲያው ላይ አይ ቲንክ በተዘዋዋሪ ቢሆን በቀጥታ ጥሩ ስራ ሰርቷል። በተለይ የኢህአዴግን ገመናዎች በተቀናጀ መልኩ እንዲጋለጡ በዶክመንትም እንዲወጡ በመጽሐፍ መልኩም እንዲወጡ የሚረዳበት ሁኔታ ነው ያለው። እነ ኤርሚያስ ለገሰ የሚጽፏቸው ነገሮች ተመለከቱ አይ ቲንክ በተዘዋዋሪ ቢሆን በቀጥታ የግንቦት ሰባት እጅ አለበት። ድርጅትም በመሰረቱ እንዳልከው ለጥሩ ፐርፐስ ተጠቀሙ አልተጠቀሙ የሚለው ካልሆነ ምን ያህል ጥልቅ ነው እንደ ግልብ ሆነ ስብስቡ ካላምንት በስተቀር በየከተሞቹ የሚመሰረቱ የሚቋቋሟቸው ሰፖርት ግሩፖችን በተወሰነ መልኩ አይ ቲንክ እኔ እንደ ችሎታ መታየት አለበት። አሁን በዚህ ሰዓት በኢትዮጵያ የፖለቲካ ድርጅቶች ውስጥ ሁሉ የአንበሳውን ድርሻ ኔጌቲቭ የምንበለው ፖዚቲቭ ማለት ነው የሚጫወተው ግንቦት ሰባት ነው። በየቦታው ጥሩ ሰፖርት ግሩፕ በማቋቋም ረገድ ማለት ነው ያንን ለበጎ ስራ መመንዘር ከተቻለ አይ ቲንክ በዚህ ነገር ጥሩ ስራ ሰርተዋል ባይ ነኝ። እንደ ኢህአዴግም እንግዲህ የምሩንም ይሁን የቀሉን የውሸቱን ሁልጊዜ እንደ ስጋት በአገር ደረጃ እንደ ሽብርተኛ አድርጎ ፈርጆ ሲያስቀምጠው ስትመለከቱ ስለ ይስሙላ ነው ለማለት ይከብዳል። በተወሰነ መልኩ ስጋት ስላለበትም ለመምቻም ጭምር ነው። ለምሳሌ ኢህአዴግ ከስቴት ኦፍ ኤመርጀንሲው በፊት ብትመለከቱ ኢትዮጵያ ውስጥ አሁን በስቴት ኦፍ ኤመርጀንሲ የሚያደርጋቸውን ነገሮች በሙሉ ከዛ በፊት ያደርጋቸው ነበር ያለ ስቴት ኦፍ ኤመርጀንሲ። ስቴት ኦፍ ኤመርጀንሲውን ያመጣው ግን የሆነ ሊጋሊቲ ለመፍጠር በትክክል ስጋትም ስለተፈጠረባቸው ይመስለኛል የመጣውን ችግር ለመቀልበስ ስለሆነው ግንቦት ሰባትን ሲፈርጁት ስጋት ስላለባቸው ይመስለኛል። የስ ኦፍኮርስ ያላሸነፈ ድርጅት ለውጤት ያልበቃ ድርጅት ኦልዌይስ ለጥቃትና ለትችት እንደተጋለጠ ነው። ግንቦት ሰባት በዚህ 8 ዓመት ብዙ ሰክሰስፉል መሆን አልቻለም። ብዙዎቹ የሚላቸው አድርግ ያለው ያደርጋለ የሚላቸው ነገሮች ለድል አልበቁም። ከዛ አንጻር እንደ ቃል አባይ እንደ ውሸታም ተደርጎ ሊወሰድ ይችላል። ግን አንዳንዶቹ የሚሰነዘሩበት ትችቶች ትንሽ በእኔ አስተያየት እንትን አይደሉም፣ ብዙም ሀሰት ናቸው። ለምሳሌ ገንዘባችን ተበልቶ ገንዘባችን በዚህ ተወስዶ ምናምን የሚባል ነገር አለ። ይሄ በጣም እኔ በዚህ እንግዲህ 10 ዓመት አለፈ የካናዳ ከመጣሁ እና ላስት 3 ይርስ በስራ ምክንያት በግሬ ራኩኝ እንጂ ከግንቦት ሰባት ጋር በቅርበት የምሰራበት ሁኔታ ነበረ እና ብዙ ቦታዎች ያሉ ፈንድሬዚንጎች ተሳትፍ ያለውኝ አሚን እውነቱን ለመናገር እዚህ ግባ የሚባል ገንዘብም አይደለም የሚሰበሰበው። እኔ የፕሮፓጋንዳ ቫሊዩ መሰለኝ አንዱ የግንቦት ሰባት ትልቁ ድክመት። ለምሳሌ ትላንትና እና ዛሬ ካያችሁ በ30 ከተሞች እኔም ለነጻነቴ የሚል ካምፔን አለ ወይ እንደዚህ ብርሃኑ የሚናገርበት ሮ ማ የሚል አለ። አሁን ይሄ ግልብ በእኔ አስተያየት ግልብ እንትን ነው፣ የፕሮፓጋንዳ ስራ ነው፣ ጥልቅ አይደለም፣ ላይ ላዩን ነው። 8 ዓመት ሙሉ በየስድስት ወሩ እንደዚህ አይነት ካምፔኖች እያዘጋጀ ኢህአዴግን ልጥለው አትችልም። በእንደዚህ አይነት ሱፐርፊሻል ነገሮች ይታለላል የግንቦት ሰባት ድክመቱ፣ አንዱ ትልቁ ድክመት ማለት ነው። አንዳንድ ሰዎች ለምሳሌ ግርማ ካሳን ቅድም አንስተዋል፣ በጣም አጥብቀው ይጽፋሉ፣ ግንቦት ሰባትን እንትን ያወግዛሉ እና ገንዘባችሁ ሊበላ ሊያታልሏችሁ ምናምን ምናምን ይላሉ። ይሄ በጣም እንትን ስህተት ነው። አንደኛ ነገር ሰው ገንዘቡ የሚበላ ሰው ሞኛ የሰውን ኢንተሊጀንስ እንትን አንደርስቲሜት ማድረግ ነው። ይሄ ስህተት ነው። እኔ ግን ለግንቦት ሰባት ገንዘብ ከሰጠውኝ አምኜበት ነው እንጂ በልቶኝ ተሸውጬ ምናምን አይደለም። አብዛኛው ዳያስፖራ ውስጥ ያለ ኢትዮጵያዊ ይሸወዳል በግንቦት ሰባት 8 ዓመት ነው ለማለት ይከብዳል። ከሰጠ አምኖበት ነው። ሁለተኛ ገንዘብ ብዙም አይገኝም። የ15,000 ብር የወጣበት ዝግጅት መጨረሻ ላይ ከውጭ ቀሪ $5,000 አይገኝም። የግንቦት ሰባት ትልቁ ድክመት አንዳንድ ግል የሆኑ ነገሮች ላይ ጥልቅ ያልሆኑ ነገሮች ላይ ያተኩራል። ለምሳሌ ቅድም ሎሬቶ ጠቅሷል ሲትዮም ያነሳው መሰለኝ ለምሳሌ ከኤርትራ ጋር በተያያዘ ያለው ግንኙነት እኔ ኢን ፕሪንሲፕል ከኤርትራ ጋር መስራት ምርጫ አይደለም የሚል እምነት ነው አለ ባይ ዘ ወይ። ምክንያቱም ኤርትራ ኢዝ ዴር ምንም ከዛ ቦታ ላይ ነቅለን እንትን ከካርታው ቆርጠን ልናወጣት አንችልም። ኤርትራውያንም ከኛ ጋር እኛም ከኤርትራውያን ጋር ዲል ማድረግ ኢትዝ ኖት ማተር ኦፍ ቾይስ እንትን ነው የግድ ነው ምንም ምርጫ የለውም ማለት ነው። የግንቦት ሰባቶች ትልቁ ደክመትን ኤርትራም ሲገቡ ለምን ገቡ አይደለም ኤርትራ ሲገቡ የገቡበት
የሚሉትን ተርም ግልጽ አላደረጉትም። ሽመልስ እንዳልከው ኤርትራ ጋር ለመስራት የግድ አቶ ኢሳያስን ቅዱስ አድርጎ ጻድቅ አድርጎ መሳል በጣም በጣም ስህተት ነው። እንዳላችሁት የኔ አባት ዘምቶ ነበር ኤርትራ፣ ወንድሞቼ ዘምቶ ነበር በብሔራዊ ውትድርና። አባቴ ኤርትራ ሄዶ በኋላ ሲያሸንፉ ወደ ሱዳን ተሰደደ፣ ከዛ ተመልሶ መጣ። ሊሞት የሚችል ጓደኞቹ ሁሉ ሞተዋል። ብዙ ኢትዮጵያውያን ልጆቻቸውን ቤተሰባቸውን ያጠዋሉ። እና በዛ ሁኔታ 30 ዓመት ታግለው አስገነጠልን ብለው በሚፎክሩበት ሰዓት ኤርትራውያን አየለም ለመገንጠል አይፈልጉም ነበር መለስ ነው እንጂ ምናምን ብሎ እና አቶ አንዳርጋቸውና እነ ብርሃኑ እንዲህ አይነት ፕሮፓጋንዳ ሲናገሩ ስትሰማ ትንሽ ይሄ ትንሽ የወረደ ነው፣ ዝም ብሎ የለቀጠ ነው ማለት ነው። ከዚህ አንጻር በጣም ትልቅ ድክመት አለባቸው በእኔ አስተያየት። ይሄ ግልብ የሆነና ለፖፑሊስት የሆነ ለጊዜው ብቻ የሰውን የተወሰኑ የደጋፊዎችን ኢጎ ብቻ ሳቲስፋይ ለማድረግ የሚሰራ ነገር ላይ ብቻ ያተኮውና ጥልቅ የሆነውን እውነተኛ የሆነውን ፖለቲካ ያለመጋፈጥ ፊት ለፊት ያለመጋፈጥ አካሄድ አለባቸው። አሁን ለምሳሌ ከነ ዲማ ነገወጋ የተመሰረተውን ግንባር ስትመለከተው ኦሮፍ ለፖለቲካል ኤክስፒዲየንሲ የተፈጠረ አይነት ስብስብ ነው እንጂ የምር ቢሆን ኖሮ ከሌሎቹም ጋር ከነ ሸንጎ የሚባሉ አሉ፣ እነ ኢህአፓዎችም አሉ፣ ከእነሱም ጋር ያንን ተመሳሳይ ነገር ማድረግ ይቻል ነበር። እዚህ ጋር ከኢትዮጵያ አንድነት ላይ የምንሳፍልን የሚሉ ድርጅቶች ጋር ሳትደራደር ሳትነጋገር፣ እዛ ጋር ደግሞ የለም ለኦሮሞ መብት ነው የምንታገለው ከሚሉ ድርጅቶች ጋር እሰራለሁ ስትል ትንሽ እንትን ግብዝነት ያደርገዋል ማለት ነው። እንደዚህ አይነት ድክመቶች አሉባቸው። አት ዘ ሴም ታይም ግን ለውጤት ባይበቁም ለጥረታቸው ለመስዋዕትነት ለቨልም እንዳልኩት ከኤርትራ ጋር መስራት በራሱ የራሱ ችግሮች አሉበት። ግን ፕሮፌሰር ብርሃኑ ነጋ ዋጋ ልንሰጠው ይገባል። ለምሳሌ የራሱን ላይፍ ትቶ ትክክል የትም ላያደርሰው ይችላል፣ ያ ነገር ለውጤት ላያበቃው ይችላል፣ ስተት ሊሆን ይችላል። ግን ቢያንስ የራሱን ላይፍ ትቶ ትግሉን በዚህ እመራለሁ ብሎ ሙሉ ጊዜ ስራ ማድረግ መቻሉ በራሱ በዚህ ዘመን ማለት ነው። ብዙዎቻችን ወጣቶች ሌላ ላይፍ መርጠን ወደ ሌላ ነገር የምንገባበት ሰዓት ኖ ዲስ ጋይ በጣም ፕሬስቲጂየስ የሆነ ስራ ዩኒቨርሲቲ ውስጥ ትቶ እንዲህ አይነት ነገር መርጦ ማድረጉ አይ ቲንክ የሚያስደንቀው ነው። በተወሰነ መልኩ የመታሪያ ሆኖ የሚጠቀስ የሚችል ነገር ነው። ይሄው ነው ያየህ። እዚህ ላይ አቶ ተክለ ሚካኤል ግንቦት ሰባት በኢሳት መመስረት ላይ ክሬዲት ማግኘት የለበትም። አይ ቲንክ ኢሳት የማን ነው የሚለውን ጥያቄ መመለስ ባልችልም ግልጽ መሰለኝ እንኳን በምናያቸው ነገሮች የሚጠቁሙት የግንቦት ሰባት ሚና ያለበት ይመስለኛል። ኢሳትን በመመስረት ረገድ ለህዝቡ በማቅረብ ረገድ አይ ቲንክ ትልቅ ሚና የተጫወተ ይመስለኛል። ግልጽ የአደባባይ ሚስጥር ነው። አይ ቲንክ በግል በራሴ የማውቀው ነገር ኖሮ ሳይሆን ጀስት በአደባባይ በምናያቸው ነገሮች የሚጠቁሙት የግንቦት ሰባት እጅ እንዳለበት ነው። ኢሳት ራሱ አይ ቲንክ ትልቅ መድረክ ነው። ትልቅ የግንቦት ሰባት እጅ ካለበት አይ ቲንክ ትልቅ ለኢትዮጵያ ያበረከተው አስተዋጽኦ ነው። የስ ኢሳት ራሱ የቻለ አጀንዳ ነው። ደግሞ የራሱ ድክመቶች፣ ችግሮች አሉበት። ለምሳሌ ባለፈው የተፈጸመው የዚህ ሀይል ሌላ ሪቦ ጋር በተያያዘ በጣም ኢማቹር የሆነ ስራ ሰርቷል። ያ ሁሉም ሆኖ ግን በጣም ብዙ ስራዎችን የሚደነቁ ስራዎችንም ሰርቷል እና መደነቅ ያለበት አንዱ ትልቁ የግንቦት ሰባታችን ምት ይመስለኛል። ያያ አሁን ቀጥሎ እያንዳንዳችሁ አደመጣችሁት ላይ ኮሜንት እንድታደረጉ እድል ልስጣችሁና ከዛ ውይይታችንን እንጨርሳለን። ዶክተር ኢዮብ ወደ አንተ ልመለስ። በእውነቱ አሁን ስለ ግንቦት ሰባት እየተወያየ ግንቦት ሰባት የቱ ጋር ነው ያለ ነው ካለ፣ በእኔ እምነት ድርጅቱ ወደ አጣብቂኝና ህልውናውም ጥያቄ ውስጥ የገባበት ነው። አሁን እንደዚህ አንድ ሰው ሲል በዚህ አሁን ባለንበት ሰዓት ትንሽ ያስቸግር ይሆናል። ግን ዞር ብለን ካየን ላለፉት 8 ዓመታት ግንቦት ሰባትን ሁሌ ጥያቄ ውስጥ የሚያስገባው የሚሰሩት ፕሮፓጋንዳ ውጤት እንኳን ቢያመጣላቸው ያንን ፕሮፓጋንዳ የሚመጥን ተግባራዊ ስራ በምድር ላይ ባለመስራታቸው ኢትዮጵያ ውስጥ ማለት ነው። ስለ ኢሳት ያው ተክሌም ብሎታል፣ እኔ የምጋራለው እሱን ወደ ጎን እናስቀምጠውና ኢትዮጵያ ውስጥ ግን ዋና የግንቦት ሰባት አላማ አንድና አንድ ነው። ያ ምንድን ነው? ኢህአደግን ከስልጣን ማውረድ ነው። ሌላ ምንም ስራ የለንም ብለዋል። ፕሮግራምም የማይኖረን ይሄ ብቻ ነው የኛ አላማ ብለው ስላሉ ነው። እና በኢትዮጵያ ውስጥ ያለው ጥያቄዎች፣ ኢትዮጵያ ውስጥ ያለው የትግል ሜዳ ግንቦት ሰባትን ደጋግሞ ፈተና ውስጥ የከተተ ነው። ለምሳሌ ለመጀመሪያ ጊዜ ግንቦት ሰባት የት አላቸው ተብሎ የተጠየቀው አሁን አይደለም፣ የወልቃይት ጉዳይ አይደለም። የአረብ ስፕሪንግ ሲነሳ ብዙ ሰው ኢትዮጵያ ውስጥ በአጠቃላይ ምስራቅ አፍሪካ አካባቢ ያ ነገር ይነሳል የሚል እምነት ነበረ እና የግንቦት ሰባት መሪዎችም አይ ሪመምበር በቃ የሚል ቲሸርት አድርገው በተለያዩ ሚዲያዎች ላይ ኢቭን ኢሳትም ላይ ቀርበው የመጡበት ሁኔታ ነው የነበረው እና ያኔ ተጠይቀው ነበረ እና አይ ሪመምበር በዛን ወቅት አቶ አንዳርጋቸው ጽጌ ካቀረቡት ሀሳብ መካከል ምንድን ነው ይሄ እድል ሊያመልጠን ይችላል እና ግን ወደፊትም እድል ይኖራል፣ ይሄ ኢህአደግ በጣም ስህተት የሚያበዛ ድርጅት ስለሆነ የተቃዋሚ እድሎች ይመጣል የሚል ሀሳብ አቅርቦ ነበር። ያ ትክክል ሊሆን ይችላል፣ ግን በዛን ወቅት እንደዛ መባሉ ያለውን ኤክስፔክቴሽን ከፍ አደረገው ወይም ያለውን ተስፋ ከፍ አደረጉ። ያ በሆነበት ወቅት ግን በመሬት ላይ ምንም ነገር የለም። 8 ዓመት ያለምንም ውጤት አለመኖር ማለት በኢትዮጵያ ኮንቴክስት ውስጥ
ኮምፕሊት ቶታል ፌሊየር ነው። ማንንም ድርጅ ከያፓ ጀምረን ህዋት ምንን ኦነግ ምንን ሁሉ የ8 አመት ድርጅት ሆኖ ግዛት ይዘው ነበር፣ ስርዓቱን ተዋክተው ነበር። ለምሳሌ ካየዋቸው ቁጥሮች መካከል ህዋት ከተወለደ ለ4 አመት ውስጥ ወደ 84 ጦርነቶችን ከተለያዩ ኃይሎች ጋር ከነበረው ስርዓትም ጋር ከደርግም ጋር በትግል ሜዳ ጦርነት አድርጓል። እነዛ የመጀመሪያ ትግሎች ናቸው የትግሉን ሜዳ ህዋት በፈለገው ቅርጽ እንዲፈጠር ያደረጉለት። የመጀመሪያ 4 አመት ማለት ነው። ከያፓ ጋር ተዋክተዋል፣ ከኢዲዩ ጋር ተዋክተዋል፣ ከሌሎች የትግራይ ድርጅቶች ጋር ተዋክተዋል፣ ከደርግም ጋር ተዋክተዋል። በ4 አመት ውስጥ ማለት ያ አቅምን ፈጠረው፣ ልምድን ፈጠረው፣ ነፃ የትግል ሜዳን ፈጠረለት። ያ ኮንቴክስት ነው ግንቦት 7 እስካሁን ማሳየት ያልቻለው። ግንቦት 7 ግን የሚለው እነዚህ ነገሮች መፍጠር እችላለሁ አለብንም ብሎ ነው የሚለው። ይህንን ግን ሲያደርግ አላየነውም። እና በእኔ እምነት የአረብ ስፕሪንግ ሲመጣ ጥያቄ ውስጥ ገብቶ ነበር። አሁን ደግሞ በከፍተኛ ደረጃ በኦሮሚያ ክልልና በአማራ ክልል የተነሳው የህዝባዊ መንቀሳቀስ እንቅስቃሴ ሲጀመር ደግሞ ከፍተኛ ጥያቄ ውስጥ ገብቷል። እነዚህ ጥያቄዎች እየተባባሱ ነው የሚመጡት። አሁን ግን ኦልሬዲ ግንቦት 7 ብዙ ሰዎች ቆመው እንዲያስቡ አድርጓል። ለዚህም ተገደው ነው እንደመስለኝ አቶ ናምን ዘለቀ ያንን በህዝብ ፊት ያንን ሊናገሩ የተገደዱበት ምክንያት እና ከአሁን ወዲያ ለግንቦት 7 በጣም አስቸጋሪ ወቅት ነው የሚኖረው። የድርጅቱም ህልውና አደጋ ውስጥ የገባበት ነው ብዬ ነው የማምነው። እና ለዚህ ሁሉ ግን ተጠያቂው በእኔ እምነት የትግል ሜዳ ላይ ባለመኖሩ ነው። ኢትዮጵያ አመራሩም ድርጅቱ ዋና ማዕከሉ የኢትዮጵያ ህዝብ ባለመሆኑ የመጀመሪያው ሲን ይባላል፣ አንዳንዴ የመጀመሪያው ኃጢአት ይባላል። እና የግንቦት 7 የመጀመሪያው ስህተት ወይ ነው ኃጢአቱ ከኢትዮጵያ ውጪ ኢቨን በሻቢያን ቢደገፍ እንደነ ህወሓት በህዝቡ ውስጥ መኖር ነበር፣ በኢትዮጵያ ህዝቡ ውስጥ መኖር ነበረበት። ያንን ማድረግ ባለመቻላቸው አሁን የሚያደርጓቸው የፕሮፓጋንዳ ኤክስትሪም የሆኑ የፕሮፓጋንዳ ሂደቶች ወይም ተክሌ ወንድሜ ገለባ ያላቸው ነገሮች ተገደው ነው እኮ ያንን ነገር የሚያደርጉት፣ ፈልገው አይደለም። እነሱ የሚፈልጉት ኢትዮጵያ ውስጥ መሬትና በደንብ ነፃ ማውጣት፣ ህዝቡንም መሬቱንም ነፃ ማውጣት ነው የሚፈልጉት ዋና አላማቸው ያ ነው። ግን ያንን ማድረግ ስለማይችሉ ወደ ፕሮፓጋንዳው እየተገፉ ነው። በዛ ላይ ብቻ እንዲመረኮዙ ያደረጋቸው እና በዛ ይመስለኛል አሁንም ወደ አጣብቂኝ ሁኔታ ውስጥ እየገቡ ያሉት ለማለት ነው። አቶ ሽመልስስ ኮሜንት ማድረግ የምትፈልገው ነገር ካለ? ወንድሜ ተክሌ በሰጠው አስተያየት ላይ ትንሽ ነገሮች ለማለት ፈልጌ ነው። እውነቱን ነው የግንቦት 7 ብቻ አይደለም የዚህ የፖለቲካ መሰሪነት ባህሪ በተለይ እስከ 60ዎቹ ጀምሮ አለ የተባለው ትውልድ ከዛ ጀምሮ ሲንከባለል የመጣ ቢሆንም እንዲገለማ ያደረገው ለማለት ፈልጌ ነው። ጥቂት ምሳሌዎችን ልግለጽ። አብዮታዊት እናት ሀገር ወይም ሞት እያሉ በመፈክር አስክረው ህዝቡን ደምን እንዲያፈስ አጥንቱ እንዲከሰክስ ሲያደርግ የነበሩ ሰዎች ዛሬ ኢሳያስ አፈወርቂ ኢትዮጵያ እንድትበተን አይፈልግም ብለው ሊነግሩን ሲፈልጉ የእኛን ኢንተሌክት አንደርማይንድ የማድረግ ያህል ነው። ምን ማለት ነው? ያኔ አብዮታዊት እናት ሀገር ወይም ሞት ብሎ ደምና አጥንቱን እንዲከሰክስ እንዲያፈስ የሄደው ህዝብ ለእነኚህ ሰዎች ዘብ ነበር፣ የግል ዘባቸው ነበር ማለት ነው ወይስ ለሀገር ነበር የተቆመው? ያን ጊዜ እኮ የኢሳያስ አፈወርቂን መሰሪ ተግባር ለመመከት ነው የኢትዮጵያ ህዝብ ዋጋ የከፈለው። በሌላ መልኩ እንምጣ። አሁንም አንዱ ኢሳት ጋዜጠኛ ነኝ ባይ አቶ ኢሳያስ አፈወርቂ እግሬን ሊያጥቡኝ ነበር። እጅግ እኮ ስታስበው እንደ ሰው ያስቃል፣ ያሳፍራል። እና እነኚህን አይነት ሰዎች የቀፈቀፈው በዚህ ድርጅት በቀጥታም ይሁን ዳይሬክትሊ ኦር ኢንዳይሬክትሊ ባለው ሁኔታ ነው። ሌላው ስለ ኢትዮጵያ አንደኛ የኢትዮጵያ አሁን ያለችበትን እውነት ለመረዳት የ3000 ዘመን የእድሜ ባለቤትነት የሚጠበቅብን አይመስለንም። በነበርንበት እድሜ ውስጥ የትናንቷ ኢትዮጵያ ምን እንደነበረች አይተናል። ዛሬ ያለችበትን ሁኔታም ደግሞ እናውቃለን። ከነ ችግሩ ዊዝ ኦል ዘ ፕሮብለም ኢህአዴግ ብዙ ኃላፊነት የሚወስድባቸው ጉዳዮች ከኢህአዴግ ጋር የሚያግባቡኝ ነገሮች አሉ። ለምሳሌ ኢትዮጵያ የባህር በር አልባ እንድትሆን ትልቁ ክራይም የኢህአዴግ ነው ብዬ የማስብ ሰው ነኝ። አሁን የመጣው ኤትኒክ ፌዴራሊዝም መልኩ በጠፋበት መልኩ ማንም እየተነሳ እንገነጠላለን የሚለው ንብሪት ይዞ ከዚህ ክልል ውጡ ወደዚህ ክልል ሂዱ ተላለቁ የሚለው ስሜት በአግባቡ ማኔጅ አልተደረገም የሚል ፊርም አቋም ያለኝ ሰው ነኝ። ግን ይሄ ሁሉ ሊመጣ የሚችለው በመነጋገር በመወያየት ሆኖ እያለ ተለያይተን ለመደማመጥ ተደማምጠን ለመከባበር ከሚያስማማን ተነስተን የማያስማማንን ለመቅረፍ መስማማት መቻል አለብን። ልክ አሁን እኛ በተነጋገርንበት መንገድ መሆን አለብን። ስለ ግንቦት 7 እኮ በጎም ልታነሳ ግንቦት 7 ብለህ ከጀመርክ የጦር ቅስት ከሰላ ከዚያ ጣጫው ነው የሚወጠርብህ። ይሄ ምን ማለት ነው? የጎባጣ አሽከር አጎንብሶ ይሄዳል ምን ነው ቢሉት ጌታውን ለመምሰል ይባላል። ስለዚህ የዚህ ሁሉ ምንጭ የትግል ስልታችን ብለው ግንቦት 7 የዘረዘሩትን ነገር ወደኋላ ተመልሳችሁ እዩት። ፍጹም ከአንድ ነገ ሀገር የመረከብ እድሉ ቢገጥመኝ ሀገር እመራለሁ ብሎ ከሚያስብ የፖለቲካ ድርጅት የሚጠበቅ አይደለም። ይሄ ፍለጠው ቁረጠው ጠይቁን እንመልሳለን ምናምን የሚል ቦዘኔ ድርጅት ነበር ድሮ አዲስ አበባ ውስጥ የማጅራት መቼ ድርጅት። በዛ መልክ አይነት ተደራጅተው ጋንጋፕ አድርገው እንትናን አዋረድ ነው የሚሳደቡት። ስድብ ሁሉ የእውነት
ኢትዮጵያዊ ነኝ ብሎ ለማሰብ ማስደፍር ነው። በዲያስፖራው ያለው ፖለቲካ ከጣምባሩ እንዲጠፋ፣ መከባበር እንዲጠፋ፣ ኢትዮጵያዊነት መልኩን ስቶ አቅጣጫ እንዲቀይር ያደረገ ቢኖር እኔ ግንቦት ሰባት ነው ብዬ ነው ብሎ የማደርገው። ፎር ዛት ማተር በስድስት ወር ውስጥ ነፃ እናወጣችኋለን ተብሎ 8 ዓመት ደረሱ። በስምንት ዓመት ውስጥ ግን ኮንቬንሽናል ዋር ለማስካሄድ አቅሙም ስለሌለን ምንም ስለሌለን የሚል መልስ ከአቶ ናምን ስሰማ ኢህአደጎቹም ከረጅም ጊዜ በኋላ ነው አሉን። እንደ አቶ ናምን ኢህአደጎች እኮ በ17 ዓመት ነው ወደ ስልጣን የመጡት። በ8 ዓመታቸው እኮ የተወሰኑ ከተሞችን መያዝ ሁሉ ጀምረው ነበር። እና አትሊስት ስትናገሩ ለማን እንደምታናገሩ መልእክቱ ለማን እንዲደርስላችሁ እንደምትፈልጉ እንኳ ብታውቁ ጥሩ ነው ለማለት ነው ፈልገው። አቶ ሽመልስ ኢሳትን የግንቦት ሰባት ጥሩ ትሩፋት ነው ጥሩ ለገሲ ነው ማለት ይቻላል? ወል እኔ ኢሳት እዛ ውስጥ ከፍተኛ የፕሮፓጋንዳ ስራ ቢሰራበትም በርካታ ጨዋ የሚከበሩ ሚዛናዊ የሆኑ ጋዜጠኞች እንዳሉ አውቃለሁ፣ እንደ ሳያጌና አይነቶቹ። ምክንያቱም አንዳንድ ጊዜ የሚያቀርባቸው ጥያቄዎች ራሱ የእውነት ቻሌንጅ የሚያደርጉና ለሀገር ከማሰብ አንጻር እንደሆነ አድርጌ ስለምወስድ ማለት ነገሩ። ግን ዳር ይሄ ወድ ሲያቅደሯ ማታ ቅድም ተክሌም ጨርሶታል። ምንም ጥርጥር የለውም ኢሳት የግንቦት ሰባት አፈቀላጤ ነው። ምንም ጥርጥር የለውም በዛ መልክ። ግን የሆነ ሆኖ ግን አትሊስት ኮምፒተንት የሆነ ሚዲያ እንዲፈጠር በማድረጉ ደረጃ ክሬዲቱን እንሰጣለሁ። አቶ ተክሌስ እንግዲህ የመጨረሻውን ለአንተ እድል ልስጥ። በአጠቃላይ በጣም ሁለቱንም እንግዶች አመሰግናለሁ በትዕግስት ስላዳመጡኝ እና ያለምንም ጀጅመንት መወያየት ስለቻል ማለት ነው። አይ ቲንክ ይሄ በሂደት የመጣ ነው፣ ኦቨርናይት የገነባ ነው ነገር አይደለም። ግን ዞሮ ዞሮ አካባቢያችን ውስጥ እንዲህ አይነቱ ባህል ላይኖር ይችላል እና እሱን ነገር መቻል መታገስ ነው በተቻለ መጠን። እኔ ደነገጥ አለቅስ ነበር ምድሮ የዛሬ 10 ዓመት ምናምን አካባቢ እንደዚህ ሰዎች። አሁን ብዙም አይ ዶንት ኬር። አንዳንድ ጊዜ በተለይ ምዕራብ ሀገር ያለ ነው ሰዎች ማለት ነው። ኢትዮጵያ ውስጥ ቢሆን የተለየ ሀሳብ በማራመዳችን ምክንያት ሌላ ፊዚካል ጥቃት ሊደርስብን ይችላል። ግን አሁን አሜሪካ፣ አውሮፓ፣ ካናዳ፣ አውስትራሊያ ምናምን ኖር ሰዎች ሊያንጓጥጡን ሊስቁብን ይችላሉ። ግን ምንም አይደርስብንም የህግ ሀገር ስለሆነ ማለት ነው። አንዳንድ ጊዜ በትዕግስት ሌሎችንም ማስተማር ማሰልጠን አለብን ባይ ነኝ። በተለይ አንዳንዴ ደካማ ሀሳብ ሲኖር አንዳንድ ሰው ሀሳቡ ደካማ ሀሳቡ ሲነካበት ያለው ብቸኛ መንገድ መሳደብ እና ለድብድብ መጋበዝ ነው ወይም አፍላፊ ውስጥ መግባት ነው ማለት ነው። ሰው ቀስ ብሎ አንዳንድ ጊዜ እነሱን ማሰልጠን ማስተማር ላይ ማተኮር ነው። አይሆፕ ግንቦት ሰባትም ደግሞ በሂደት እየተረዳ ይመጣ ማን ነው ቅድም እየሆኑ አጣልቅኝ ውስጥ ያለ ይመስለኛል ያለው ነገር አለ። አይ ቲንክ እኔም እንደዛ ነው ፊል የማደርገው። በዚህ መልኩ ወደፊት ብዙ መጓዝ የሚቻል አይመስለኝም። ስለዚህ ነገሮችን እያስተካከሉ ፖሊሲ እያደረጉ የሚሄዱ ይመስለኛል። ከዛ በተረፈ ግን ከምንም በላይ ሀገራችን ውስጥ ጥሩ ዘላቂ ለውጥ እንዲመጣ አይ ቲንክ ዘ ቤስት ለውጥ ሊመጣ የሚችለው እኔ ከኢህአዴግ በኩል ከሆነ ነው እየነመም ነው ኦልዌይስ ማለት ነው። ኢህአዴግ ቅን ሆኖ ተሀድሶችን ማድረግ ከቻለ ነው። የቅንጅትን ተሞክሮ ራሱ ብንመለከተው በተወሰነ መልኩ የኢህአዴግ ስጦታ ነው እንጂ ኢህአዴግ 2005 ላይ ያንን ኦፖርቹኒቲ ባይፈጥር ኖሮ የሚዲያውን ፍሪ ባያደርገው የፖለቲካ ድርጅቶች እንደ ልብ እንዲቀሰቀሱ እንዲደራጁ ባያደርግ ኖሮ ምርጫ 2005 የሚባል ነገርም አይፈጠርም ነበረ። አሁንም በተወሰነ መልኩ የኢህአዴግ ቅንነት ከሌለ በስተቀር የግንቦት ሰባትን በዚህ መልኩ መቀጠል አይቀሬ ነው። የሌሎች ድርጅቶችን በዚህ መልኩ መቀጠላቸው አይቀሬ ነው። በተወሰነ ተጨማሪ ደም መፋሰስ መኖሩም ሀገራችን ውስጥ በዚህ ባለፉት 6-1 ዓመት ያየ ነው በተለይ ማለት ነው አይነት ነገር መቀጠሉ አይቀሬ ነው ማለት ነው። በጣም ነው የማመሰግነው አቶ ተክለ ሚካኤል አበበ፣ አቶ ሽመልስ በዛብህ እና ዶክተር ኢዮብ ገብረ መስቀል። አስተያየት ወይም ጥያቄ ያለዎት ይደውሉልን። ከዩናይትድ ስቴትስ እና ካናዳ በስልክ ቁጥር 929-465 ያገኙናል። 929-367-8665 በስካይፕ በቫይበር በዋትሳፕ ላይ እንገኛለን። 1-929-367-8665 በፌስቡክ ይውደዱን፣ በትዊተር ይከተሉን፣ በዩቱብ ይመልከቱን። ፎረም 65 ለተተኪው ትውልድ መግባባትን እናውርስ።